ሰላም ናችሁ ጋይስ። ስሜ ብሩክ ይባላል። ይሄ ልሰራቸው ካሰብኳቸው ቪዲዮዎች የመጀመሪያው ሲሆን እሱ ምንድን ነው ሎጂክ ፕሮ ኤክስ ቱቶሪያል ሲሆን እንግዲህ ለረጅም ጊዜ አስብ ነበር እና አሁን ኦልሞስት የመጀመሪያ ኢንትሮዳክሽን ለመስራት ጊዜ አግኝቻለሁ ማለት ነው። እቅዴ ምንድን ነው ስለ ሎጂክ ፕሮ በደንብ ዲስከስ ካደረግን በኋላ ኦዲዮ እንዴት እንደሚቀዳ ሪትም ኦር ቢትስ የተለያዩ ነገሮችን እንዴት ክሬት ማድረግ እንደምንችል ስቴፕ ባይ ስቴፕ አሳያቸዋለሁ ማለት ነው። እና የአብዛኛው ሰው ችግር ብዬ የማስበው ሚክሲንግ ማስተሪንግ ነው። እና እሱን ያው እኔ የማውቀውን እኔም በደረስኩበት ልክ ላሳያችሁ ሞክራለሁ። እና ጥቂቶች ነው የሚሰሩት እንደሚታወቀው። እና እሱን በተቻለ መጠን የማውቀውን ሳልደብቅ ለእናንተ ለማሳየት ሞክራለሁ። እና ለዛሬ ስለ ሎጂክ ስቴፕ ባይ ስቴፕ አሳያችኋለሁ። እሺ፣ ከዛ በፊት ግን ያው ሁሉም ሰው እንደሚለው ሰብስክራይብ በማድረግ ሼር በማድረግ እንድታግዙኝ ስል ጠይቃለሁ። እና አዳዲስ ቪዲዮዎችን ደግሞ ስሰራ ቶሎ እንዲደርሳችሁ ኖቲፊኬሽን በተኗን በመጫን ልታግዙኝ ስል ጠይቃለሁ። እና እሺ፣ ስቴፕ ዋን ሎጂካችንን እንከፍታለን። እኔ ኦልሞስት ከፍቼዋለሁ። ልክ ስትከፍቱት እንደዚህ አይነት ቦክስ ይመጣላችኋል። መጀመሪያው ኒው ፕሮጀክት። ኒው ፕሮጀክት ማለት እኛ አዲስ ፕሮጀክት ክሬት፣ አዲስ የሆነ የምንፈልገው ሙዚቃ ለመስራት ክሬት የምናደርግበት ቦታ ነው። ኢንፒቲ ፕሮጀክት ሪሰንት የሚለው ከዚህ በፊት የሰራናቸው ፕሮጀክቶች ማለት ነው። አሁን ለምሳሌ እኔ እነዚህ በቅርቡ የሰራኋቸው ናቸው። እነሱን ወዲያው ለማግኘት ሪሰንት ላይ መጥቼ ሰሌክት ማድረግ ብቻ ነው ከኔ የሚጠበቀው። ከዛ ቹዝ እለዋለሁ ማለት ነው። እዚህ ጋር ቱቶሪያሎች አሉ፣ ላይቭ ሉፕ፣ ኪዩክ ሳምፕለር፣ ስቴፕ ሲኩዌንሰር የተለያዩ ማለት ነው። ይሄኛው ደግሞ ዲሞ ፕሮጀክት የሚላለ ፕሮጀክት ነው። ዲሞ ቨርዥን ነው፣ ግን ዳውንሎድ ስታደርጉት ነው እዚህ ጋር የሚያስመርጣችሁ። ዳውንሎድ ካላደረጋችሁ ቹዝ ማድረግ አትችሉም ማለት ነው። እዚህ ጋር ፕሮጀክት ቴምፕሌት አለ፣ ለምሳሌ ሂፕ ሆፕ፣ ኤሌክትሮኒክ፣ ኦርኬስትራ፣ መልቲትራክ የተለያየ አሉ። ለእኛ ግን ለጊዜው የሚያስፈልገን ስቴፕ ዋን ኒው ፕሮጀክት እንላለን። ከዛ ቴምፖ ምናምን ማስተካከል ከፈለግን እዚህ ጋር ቴምፖ ፊክስ ማድረግ እንችላለን። ታይም ሲግኒቸር አለ እዚህ ጋር፣ እሱንም ማስተካከል እንችላለን። ኢንፑት ዲቫይስ ማለት እዚህ ጋር ሳውንድ ካርዳችንን የምንመርጥበት ኦር ሰሌክት የምናደርግበት ቦታ ሲሆን፣ ያው የኔ ስቴንበርግ ዩአር ቱቱ የሚለው ነው። ኦልሞስት እዛ ላይ ነው ያለው። ከዛ ቹዝ እንለዋለን ማለት ነው። ኦኬ ቹዝ ካልነው በኋላ እንደዚህ አይነት ነገር ይመጣልና እዚህ ጋር ሊጨንቀን የሚገባው ስለ ሁለት ነገር ነው። እሱ ምንድን ነው? ሶፍትዌር ኢንስትሩመንት እና ኦዲዮ ኢንስትሩመንት። ነገሮችን ቀለል አድርገን ስናወራ ሶፍትዌር ኢንስትሩመንት ቤዚክሊ የትኛውንም ሳውንድ ከኮምፒውተራችን ኦር ፕለጊን ተጠቅመን ስንሰራ ሶፍትዌር ኢንስትሩመንት ይባላል። እዚህ ጋር ደግሞ ኦዲዮ ኦዲዮ ትራክ ማለት ደግሞ የሚጠቅመን ኦዲዮ ትራክ የሚጠቅመን አኩስቲክ ሳውንድ ሶርሶችን ለመቅዳት፣ ለምሳሌ ድምፅ ሊሆን ይችላል፣ ጊታር፣ የተለያዩ አኩስቲክ ሳውንዶችን የምንቀዳበት ነው ኦዲዮ ማለት። ለጊዜው እኛ ሶፍትዌር ኢንስትሩመንት እና ክሬት እንላለን። እሺ፣ ሶፍትዌር ኢንስትሩመንት ቅድም ያው እንደነገርኳችሁ ከዚህ ከራሱ ከኮምፒውተራችን መርጠን ስንጠቀም፣ ለምሳሌ እዚህ ጋር ክላሲክ ኤሌክትሪክ ፒያኖ ይላል። ፒያኖ ነው እዚህ ጋር የመረጥ ነው። የተለያዩ ነገሮችን ሰሌክት አድርገን እንጠቀማለን። ሶፍትዌር ኢንስትሩመንት ነው እዚህ ጋር ያለው ማለት ነው። እና ኦዲዮ ከፈለግን ደግሞ በአጭሩ እዚችን ፕላስ በማድረግ ኦዲዮ ላይ መተን ክሬት እንላለን ማለት ነው።
ይኸው አያችሁ፣ እዚህ ጋር ኦዲዮ ዋን ይላል። እዚህ ጋር ኤክስተርናል ኦዲዮ ለመቅዳን ስንፈልግ ያው ፕላስ በማድረግ ክሬት ማድረግ እንችላለን ማለት ነው። እሺ፣ በመቀጠልም እዚህ ጋር የምታዩት ተለቅ ያለ ኤሪያ ምንድን ነው? ታይም ላይን ሲሆን ባር፣ ቢት፣ ባር እና ታይሞችን የምንቀዳበት ቦታ ነው ማለት ነው። እሺ፣ እዚህ ጋር ደግሞ ያለው ስፔ ቦታ የምንመርጠው ሶፍትዌር የሚቀመጥበት ቦታ ነው ማለት ነው። እሺ፣ እችኛዋ ደግሞ ላይብረሪ ነው። እችኛዋን ሰሌክት ስናደርግ ሀይድ ማድረግ እንችላለን። እዚህ ጋር መልሰን ስንጫን እናገኛለን ማለት ነው፣ ላይብረሪዎችን ማለት ነው። እችኛዋ የጥያቄ ምልክት ደግሞ ሄልፕ ነው ማለት የሆነ ግር ካላችሁ እቺን ነገር ሰሌክት በማድረግ ስለዚህ እቺን ስትጫኑ ሪከርድ ፕሌይ በተን ይላቸዋል፣ ስቶፕ በተን ስለ እያንዳንዱ ነገር ማብራሪያ ይሰጣቸዋል ማለት ነው። ይሄ ቦታ ደግሞ በስተግራ በኩል ሶፍትዌር ኤክስተርናል የጫኑ ሶፍትዌሮች ፍለጊኖች ማለት ነው። እነሱን ለመምረጥ ስንፈልግ እዚህ ጋር እንመጣለን። ሰሌክት ስናደርግ ይዘረዝርልናል። ልክ ኤፍ 11 ኪዩቤስ 5 ተጠቃሚዎች ኤፍ 11 ስትነኩ እንደሚያስመርጣችሁ እናንተም እዚህ ጋር መታችሁ መምረጥ ትችላላችሁ። አክቹሊ እኔ ብዙ ሶፍትዌሮች አሉ የጫንኳቸው፣ እነሱን የምትመርጡበት ነው። ያው ሎጂክ በራሱ የራሱ አለ። እዚህ ጋር ለምሳሌ ደስ የሚለው የራሷን ቤዝ ሊሆን ይችላል። የተለያዩ በራሱ ምንም እናንተ ባትጭኑ ሎጂክን ብቻ በመጫን የምታገኙት ሶፍትዌሮች አሉ። የድራም ሊሆን ይችላል እና እዚህ ጋር ደግሞ እቺ ሪከርድ በተኗ ናት። ለመቅዳት ስፈልግ እቺን ሰሌክት እናደርጋለን። ሞር ደግሞ በሾርት ከት አርን ስንነካ አውቶማቲካሊ መቅዳት ይጀምራል ማለት ነው። ፕሌይ ለማድረግ ደግሞ ስፔስን መጫን እንችላለን። እዚህ ጋር መጫን እቺን ስንጫን በራሱ ፕሌይ መሆን ይችላል። እዚህ ጋር ደግሞ ስቴሪዮ አውት ማለት ቶታል ማስተር ሳውንዱ ነው ማለት ነው። ቶታል እዚህ ጋር የምንቀዳው ነገር ማስተር ሳውንዱ በዚህ ነው። እችኛዋ ደግሞ በዚህ በግራ በኩል ያለችው አሁን እዚህ ጋር ለምሳሌ የኤሌክትሪክ ፒያኖ ባላንሱ ወይ በስቶቢንግ ከሆነ እዚህ ጋር መቀነስ እችላለሁ፣ ኦር እዚህ ጋር እችላለሁ። ከሁለት አንዱን በመጠቀም መቀነስ መጨመር እችላለሁ ማለት ነው። እችኛዋ ማስተር ናት። ኢኪው የምትለዋ ደግሞ ኤፌክቶችን ለመጨመር ይሄ በራሱ ደስ የሚለው ሎጂክ የራሱ አለው። ኢኳላይዘር በጣም ደስ የሚል ኢኳላይዘር አለው፣ ኢኪው መጠቀም ከፈለጋችሁ ማለት ነው። የኦዲዮ ላይ ስንመጣ ደግሞ ኤፌክስ አሁን ለምሳሌ ቮካል እዚህ ጋር ስንቀዳ የቀዳነው ቮካል ላይ ኤፌክት መጠቀም ስንፈልግ ኦዲዮ ኤፌክትስ የሚላለ እሱም ዲሌ፣ ኢኪው አለ፣ ዳይናሚክስ እነዚህ የመሳሰሉትን የምናስቀምጠው እዚህ ኦዲዮ ኤፌክትስ የሚለው ላይ ነው። እሱን በደንብ ስለ ኦዲዮ ሚክሲንግ ስሰራ የምነግራችሁ ይሆናል ማለት ነው። እና ደግሞ እዚህ ጋር ስንመጣ ሉፖች አሉ። ቺን ሰሌክት ስናደርግ በጣም የሚገራርሙ ሉፖች አሉ። እኔ እንግዲህ በአጭር ጊዜ ነው መጠቀም ከጀመርኩ ሎጂክ፣ ግን በጣም በየጊዜው እየተደመምኩ ነው ያለሁት። እና ሎጂክ ነው ኪዩቤስ ፋይቭ ነበር እስከዛሬ የምጠቀም የነበረው። አክቹሊ አሁን የምጠቀማለሁ ግን ሳውንዱ ሞሮፍ አይገናኝም ከዛ ጋር። ይሄ በጣም በቃ የሚገርም ነው። እና ለምሳሌ እዚህ ጋር መተን ድራም ኪቶችን መምረጥ እንችላለን። ፐርኬሽን
አለ እዚህ ጋር ይህን ድራግ በማድረግ ከዚች ጋር አንስተን ድራግ በማድረግ እዚህ ጋር ስናመጣ ከዛ ይመጣልናል። እዛ ላይ ያው እኛ በምንፈልገው በሰራነው ቴምፖ መጠን ማለት ነው እዚህ ጋር ቴምፖ ይቀመጥልናል። በምንሰራው ቴምፖ መጠን እንትን ማለት እንችላለን ማለት ነው። እዚህ ጋር ምንድነው ቴምፖ ማስተካከል እንችላለን። በተጨማሪ ያው መጀመሪያ ላይ ሎጂኩን ስንከፍት ይመጣልናል፣ ግን ሞሮፍ እዚህ ጋር ማስተካከል እንችላለን። ታይም ሲግኒቸር አለ እዚህ ጋር እሱን እናስተካክልበት ነው ማለት ነው። እና ሜትሮኒም ያው ስንቀዳ ስለሚያስፈልገን ኦን ኦፍ ለማድረግ እቺን ኦን ለማድረግ እቺን እንጠቀማለን ማለት ነው። እሺ እቺ ሎኬተር ናት ያው ብዙዎቹ ታቀብታላችሁ ብዬ አስባለሁ። እንግዲህ ለዛሬ ባጭሩ ይህን ይመስላል። ከዚህ በኋላ በደንብ አዳዲስ ቪዲዮዎችን ለመስራት ሞክራለሁ። ሰብስክራይብ፣ ሼር በማድረግ እናንተም እንድታግዙኝ ጠይቃለሁ። ቴንኪዩ፣ አመሰግናለሁ። ተባረኩልኝ።